ልጁን በሞት ሲያጣ ጋሻ አዲስ እንዲህ አለ። አምሮ አለቀሰ፣ እንባና አፈሰሰ። ልጄ ሰለሞን እንደዛ ስታውቀው የእናትህን ጉዳይ የእናትህን ነገር እረ የኔስ ቢሆን ያለብኝን ጭንቀት ያለብኝን ችግር ከኛ ቀድሞ መሄድ ልጄ ይገባ ነበር። እንደኔማ ሐሳብ እንደኔ ምኞት ነበር ፍላጎቴ ቀድሞ መሸኘት። ልጄ እድሜ ጠግበህልኝ ስትኖር በደስታ እኛን እያስታወስክ በመልካም ትዝታ ነበር እኮ ሐሳቤ ላንተ የተመኘሁት የኔው ጣፋንታ ሆነን አገኘሁት። ገና ከጅምሩ ናፍቆቴ በረታ ምን ይበጀኝ ይሆን ሆንኩልህ ከርታታ። የልጅነት ጊዜ በአይኔ ይመላለሳል እውነተኛነትህ ትትናህን ሳስብ ወዴን ሰፈሰፋል። ይሻልህ በጎሁን ብዬ እንጂ ትንሽ ዘግየት ያልኩት ላወራህ ፈልጌ በልቤ የያዝኩት ነገ ይሆናል ብዬ ተስፋ ያደረግኩት ስንት ነገር ነበር በይደር የተወኩት። መሞትህን አውቀህ ስታመሰግነኝ ዳድ ትቼ መሄዴ ነው ይቅርታ ስትለኝ የስንብት ቃልህ መሆኑ ገብቶኛል። መቼም የማረሳው ህመም ተሰምቶኛል። እናትህም ብትሆን ባትናገረውም ስሜቷ ይኸው ነው ቃላት አይገልጸውም። ሩሩ ልጄ ጧሪ አማካሪ የአይኔ ማረፊያ አጋዥ ደጋፊ ወደኔ ስትመጣ ቤቴን የምታሞቅ ሳዝንም ስከፋ ከፊቴ የምታውቅ ምስጉን የተባረክ እንደ ልቤ የሆንክ ዛሬ ግን ተለየህ ላትመለስ ጨከንክ። እንደዚህ ነው እንዴ የኔና አንተ ነገር እኔ ቁጭ ብዬ ልጄ አንተን መቅበር? እንደዚህ ነው እንዴ የአባት የሚጦረው? አረ እንዲህ ነው እንዴ ለእናት የሚኮነው? እሱ አይችልም ብለህ ለአምላክህ ንገረው። ለሁሉ ደራሼ አይኔ እንደነበርክ በእርጅናችን ዘመን እኛንም እንደጦርክ በሰማያዊው ቤት በሐሴቱ ስፍራ ነፍስህ እንድትኖር ከቅዱሳን ጋራ ከመጸለይ ውጪ ሌላ ምን እላለሁ? ናፍቆትህን በእንባ በለቅሶ ገልጻለሁ። ቅዱስ መንፈስ ቀርቦኝ እንዲያጽናናኝ እኔም እስክጠራ ጸንቼ እንድገኝ ደግሞ እንዳላማርር በለቅሶ ባዘን አቅም እንዲሆነኝ እንድል ተመስገን። እኔ ያልኩት ቀርቶ አምላኬ አንተ ያልከው ይሁን። ልጄ አንተም ቢሆን እኔን በጸሎቱ አስበኝ አምናለሁ በአምላክህ በቀኝ እንድትገኝ። ልጄ ወድሃለሁ ልጄ ወድሃለሁ ወደ አንተ እስክመጣ ሁሌ ናፍቃለሁ። አባት ነኝ አዲስ ታምሩ ዳድ